ሰላም ጤና ይስጥልኝ የተከበራችሁ ወንድሞች እህቶች እናትና አባቶቻችን በእያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ የእማማ ዝናሽ በጎ አድራጎት ድርጅት ነዳያን በመመገብ ያቅመ ደካሞችን ቤት በመስራት እንደዚሁም ደግሞ ነዳያንን ገላቸው እንዲታጠቡ አድርጎ ልብስ በማልበስ እንደቀጠለ ነው። እንግዲህ እግዚአብሔር ይስጥልን በጣም ነው እናመሰግነው። በየቀኑ ይህንን የምትሳተፉ እህቶች ወንድሞች እናትና አባቶች ያላችሁ አገር ውስጥም ከአገር ውጭም ያላችሁ ኢትዮጵያውያን ኤርትራውያን ሌሎቻችሁ በጣም ነው እናመሰግነው። እንግዲህ ሌሎቻችሁም ነዳያን ለመመገብ ያቅመ ደካማ ቤቱን ለማደስ እንደዚሁም ደግሞ ልብስ ለመስጠት ስትፈልጉ በ0961555556 በ0961555557 እንደዚሁም በ0949465946 እየደወላችሁ ቴሌግራም፣ ቫይበር፣ ዋትስአፕ ላይ መልእክት እየጻፋችሁ ነዳያን መመገብ እንግዲህ የምትፈልጉትን አገልግሎት ማግኘት ትችላላችሁ። እግዚአብሔር ብድራቱን ይክፈልልን በጣም ነው እናመሰግነው። እንደዚሁም ደግሞ እዚህ ላይ በተጠቀሰው ኢሜይል መልእክት ማስተላለፍ ትችላላችሁ። በጣም ነው እናመሰግነው። እግዚአብሔር ብድራቱን ይክፈልልን። ቀጥታ ወደ በጎ አድራጎት ስራችን። ሰላም ጤና ይስጥልኝ የተከበራችሁ ወንድሞች እህቶች እናትና አባቶች በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገረን አሸጋገራችሁ። እንግዲህ 2017 ዓመተ ምህረት ሰላም የምንሰማበት ጦርነት የማንሰማበት 2016 ዓመተ ምህረት ላይ የሰማናቸው እጅግ አሰቃቂ የሆኑ የህፃናት ላይ የተፈጸሙ የመድፈርና ግድያ ሁኔታዎች እነሱን የማንሰማበት ይልቁንም እነዚህ ህፃናት ላይ እንደዚህ አይነት ወንጀልን የፈጸሙ አካላት ትክክለኛውን የህግ ቅጣት እንዲያገኙ የምንሰማበት ዓመት ያድርግልን። ወደ ሌላው ጉዳይ ስገባ እንግዲህ አዲስ ዓመት የጀመርነው አንድ አባታችን አቶ ንዑስ የሚባሉ አባት አሉ። እሳቸው ወደዚህ ወደ በክተራ አካባቢ ነው የሚኖሩት። ቤታቸው እጅግ በጣም የጎሰቆለ ቤት ነው የነበረው። ለመኖር ምቹ አልነበረም፣ በዛ ላይ ጠባብ ነበረ። እሱን ሰርተን ጨርሰንላቸዋል በእማማ ዝናሽ በጎ አድራጎት ድርጅት አማካኝነት ማለት ነው። ያው እማማ ዝናሽ በጎ አድራጎት ድርጅት እናንተን ተገን በማድረግ የአቅመ ደካሞችን ቤት በማደስ የአቅመ ደካሞች ንጽህና ላይ በመስራት እንደዚሁም ደግሞ የነዳያን ምገባ ላይ ስራ እየሰራ ያለ አገር በቀል የግብረሰናይ ድርጅት ነው። እንግዲህ አብራችሁን ስለሆናችሁ በጣም ነው የምናመሰግነው። ቀጥታ ቤቱን አብረን እንመርቅና በረከት እናገኛለን፣ ምርቃት እናገኛለን። ተከታሉ። ቤቶት በደንብ አምሮበታል። አዎ ደስ ብሎታል በጣም። አሁን ወደ አዲሱ ቤት እየገባን ነው። የበፊቱ ቤት እንዴት ነው? አንኑ እስቲ ንገሩኝ። የበፊቱ ቤት በጣም ለውጣለ፣ ለጥ ያለ ነገር ነው። አሁን ከፍ ያለ ነው። በጣም የሚመሰገን ነው አይደል? ስፋቱም ቆንጆ ነው። በጣም ትንሽ ጎስቆል ያለ ቤት ነበረ። እኛ ደግሞ ያው በእማማ ዝናሽ የበጎ አድራጎት ድርጅት አማካኝነት ቤቶትን ሰርተን አድሰን ልናስረክቦት ነው ማለት ነው። በአዲስ ዓመት የ2017 ዓመተ ምህረት አዲሱን ዓመት በእርሶ ቤት ምርቃት ነው የምንጀምረው። የነበረው ለውጥ የበፊቱ ቤት ምንድን ነው የሚያስቸግሩት? የነበረው ለየት ያለ ነው። የበፊቱ ምን ነበር የሚያስቸግሩት? መነሻ የለ፣ መቀመጫ የለ፣ እንደ ልብ መቀመጫም የለኝም ነበር። ቀማይን እንኳን ለማድረግ እንትን ላይ ወንበር ላይ ቁጭ ብዬ ነው። አይመችም አይመችም። አሁንስ? አሁን በጣም ጥሩ ነው። ጥሩ ነው። አዎ። እና እግዚአብሔር ይስጥ። አሜን። እድሜ ይስጥልን። አሜን። እማማ ዝናሽ በጎ አድራጎት ድርጅት ያስፋፋል። አሜን አሜን አሜን። ያስፋፋልን። አሜን። አንተንም የቆየ አሜን። አስተዋሽ አትጣ። አሜን አሜን አሜን። እማማ ዝናሽን ያውቋቸዋል? አላውቃቸው። በቴሌቪዥንም አይተዋቸው አያውቁም? አይቼም በዚህ በስልክ ሳይተዋቸው አያውቁም? አይቼም። በእውነት እውነት። በቃ አንድ ቀን እንሄድና ይጠይቋቸዋል። እሺ ጋሽ ንዑስዬ። አቤት። ቤቶትን አሳዩኝ። እንግዲህ የሰራ ነውን ቤት? እሺ ላሳየ። ምንድን ነው? ቡና ፍልተዋ ወይስ በግ ወይ በሬ አረዱልን ወይስ? ይታረዳል። ዶሮ ይታረዳል። አይቀርም። እንኳን ደስ አሉት፣ እንኳን ደስ አሉት፣ እንኳን ደስ አሉት። በጣም ጥሩ። ውድ ተመልካቾቻችን መጀመሪያ የበፊቱን ቤታቸውን ተመልክታችሁ ይህንን ቤት ደግሞ ተመልከቱት። እንደዚህ አይነት ቤቶችን አብረን እንግዲህ ወደፊት እንሰራለን ብለን እናምናለን።
እንሰራለታለን። እሺ አባታችን አይዞት። እሺ አዲስ አመት ነው። ህፃናቶች አበባ እየሽያሉ ነው። እነሱንም እንሸኛለን። በፊት ከማን ጋር ነበር የሚኖሩት? እዚህ ብቻዎትን ነው? በጣም ጠበብ ጠበብ ያለ ቤት ነበረ። በጣም መላወሻ የለም። መላወሻም የለውም ነበረ። መላወሻ የለም። አሁን ግን ከፈለጉ እዚህ ያድራሉ። ከፈለጉ ቆጥም አለ ተሰርቷል። በቃ እንኳን ደስ አሉት። ማምላኩ በጣም ጥሩ መርቁ መርቁ። አሜን። ያቆያችሁ። አሜን። አመት አመት ያድርሳችሁ። አሜን። ፈሰሰ ፈሰሰ። ተመልካቾቻችን እግዚአብሔር ይስጥልን። በጣም እናመሰግነው እናንተ በሰጣችሁን የገንዘብ አስተዋጽኦ። እንግዲህ በማማዝናሽ በጎ አድራጎት ድርጅት አማካኝነት የአባታችን የአቶ ተክለ ጻድቅ ወይም ደግሞ በሰፈር ስማቸው አቶ ንዑስ ቤታቸው ተሰርቶላቸዋል። በጣም ነው እናመሰግነው። እግዚአብሔር ይስጥልን። ቀጣይ እንግዲህ በ2017 ዓመተ ምህረት በርከት ያሉ የአቅመ ደካማ ቤቶችን እንሰራለን ብለን እናምናለን። መልካም ኑሮ፣ መልካም ቤት ለምቦሳ ነው የሚባለው ነው? ቤት ለምቦሳ። እሺ፣ ቤት ለምቦሳ። ለምቦሳ ቤት አለ ለምቦሳ። በጣም ጥሩ። እግዚአብሔር ይባርክልዎት ቤቶትን። ደህና ሁኑልኝ ጋሽ ሙስዬ። ሰላም ሁኑ። መልሸኝ። እሺ፣ እሺ ጋሽ ሙስዬ። ሰላም ጤና ይስጥልኝ። የተከበራችሁ ወንድሞች እህቶች፣ እናትና አባቶቻችን በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ የእማማ ዝናሽ በጎ አድራጎት ድርጅት ነዳያን በመመገብ የአቅመ ደካሞችን ቤት በመስራት እንደዚሁም ደግሞ ነዳያንን ገላቸው እንዲታጠቡ አድርጎ ልብስ በማልበስ እንደቀጠለ ነው። እንግዲህ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። በየቀኑ ይህንን የምትሳተፉ እህቶች፣ ወንድሞች፣ እናትና አባቶች ያላችሁ አገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ሌሎቻችሁ በጣም ነው የምናመሰግነው። እንግዲህ ሌሎቻችሁም ነዳያን ለመመገብ የአቅመ ደካማ ቤቱን ለማደስ እንደዚሁም ደግሞ ልብስ ለመስጠት ስትፈልጉ በ0961555556 እንደዚሁም በ0949465946 እየደወላችሁ ቴሌግራም፣ ቫይበር፣ ዋትሳፕ ላይ መልእክት እየጻፋችሁ ነዳያን መመገብ እንግዲህ የምትፈልጉትን አገልግሎት ማግኘት ትችላላችሁ። እግዚአብሔር ብድራቱን ይክፈልልን። በጣም ነው የምናመሰግነው። እንደዚሁም ደግሞ እዚህ ላይ በተጠቀሰው ኢሜይል መልእክት ማስተላለፍ ትችላላችሁ። በጣም ነው የምናመሰግነው። እግዚአብሔር ብድራቱን ይክፈልልን። ቀጥታ ወደ በጎ አድራጎት ስራችን